በኢትዮጵያ የሚገኙ እስር ቤት በሮች እየተከፈቱ በ10 ሺዎች የሚቆጠሩ የፖለቲካ እስረኞች እየተፈቱ ነው። አርብ ዕለት ከእስር ከተለቀቁት 300 እስረኞች መካከል አንዱ 2 እግሮቹን በማጣቱ በተሽከርካሪ ወንበር በሰው እየተገፋ የወጣ ወጣት ነበር። እግሮችህን እንዴት አጣሃቸው ስንል ጠይቀነዋል። ታሪኩ የተፈጸመው የ21 ዓመት ወጣት ሆኜ መስከረም 3 ቀን 1999 ዓመተ ምህረት ነው ይላል። በሐዋሳ ዩኒቨርሲቲ የእጽዋት ሳይንስ የ3ኛ ዓመት ትምህርቱን አጠናቆ ለእረፍት ወደ ተወለደባት ሆሮ ጉድሩ ዞን ወደ ቤተሰቦቹ ለመሄድ አዲስ አበባ ካራቆሬ አካባቢ የምትገኘው እህቱ ጋር አድሮ በጠዋት የአውቶቡስ ተራን መንገድ ጀመርኩ አለ። በጠዋት ተነስቼ ባስ ለመሳፈር ከጓደኞቼ ጋር አንድ ታክሲ ወርጄ ፋርማሲ ላይ ያለው ቶክስ ተከፈተብን። ልጆቹም እዛ ሞቱ። እኔ በግማሽ ካለ አንድ እግሬ እዛው በጣም ተጎድቶ ነበር። አንድ እግሬ ጤነኛ ነበር። ትንሽ ነው ቆሰለው ቁርጭምጭሚቱ ጋር መጀመሪያ እግሬ ካትሞ መዳን ሲገባው ሕክምና ሳትፈቅዱ ወይ ሳትፈቅዱ ጤነኛውን እግሬ ቀኝ እግሬን 3 ጊዜ ተቆረጠ። ቆይቶ ደግሞ ያው ግራ እግሬን ቆረጡ። ከዛ ቁስሌ ሳይድን ደግሞ ወደ ፖሊስ ኮሚሽነር ወደ ማዕከላዊ ወሰዱ። ከዛ ከነቁስሌ ጋር የሚከብድ ነገር ያው ለማውራት በሚስማር አድርጎ እጄን በገመድ አስሮ ሰቅሎን ቁስሎችን በትንሽ እየጎተቱ በስለት እየወጉ ቶርች ያደረጉኝ ነበር። በጣም ከባድ ነበር ለማውራት በጣም ከባድ። እኔ ብቻ አይደለም ወንድሜንም ይዞ አስሮ ጥፍሮቹን ነቅሎ ሰውነቱን በሙሉ አቁስሎ ደብድቦ ይሞታል ብሎ በር ላይ ወረወሩት። ያኔ አሁን በሽተኛ ነው። ሰው ልጅ ላይ የማይደረግ ከሰው የማይጠበቅ በእኛ ሀገር ሰምቼ ማላውቀው ነገር የማልሰማው ነው የምርመራ ስርዓት ነበረው። የት ሆስፒታል ነው የተወሰድከው መጀመሪያና ደነኛው እግርህስ በምን ምክንያት ነው ሊቆረጥ የቻለው? መጀመሪያ ተወሰድኩት ፖሊስ ሆስፒታል ነው። እግሬ ሲቆረጥ ያው መጠየቅ አልችልም። ማንን ነው የሚጠይቀው? ያው ለምንድነው እየጠየቋቸው መርፌ ወጉኛል፣ በማደንዘዣ በግሉኮስ ሰጡኛል። ተኛለሁ። ከዛ ያኔ መሞት ይፈልግ ነበር። ግሉኮስ ቆርጣለሁ። ያስተኛ እንቅልፍ ያይወጉኝ አንድ ወር ከምናምን እንደቆየ በኋላ ከነቁስሌ ወደ ማዕከላዊ ወሰዱ። ከፍያለው ፖሊስ ሆስፒታል ሲገባ በጥይት የተመታው እግሩ ሕክምና ያገኛል ብሎ ገምቶ እንደነበር ይናገራል። ከአንድ ወር ከ15 ቀን በኋላ ወደ ማዕከላዊ ሲወሰድ በጥይት ያልተመታው እግሩን ጨምሮ 2 እግሮቹ ተቆርጠው ከነቁስሉ እንደነበርም ይገልጻል። ይህ ሁኔታ ከተፈጸመብኝ የማሰቃየት የምርመራ ተግባር ጋር እጅግ ከባድ ጊዜ ነበር ሲል ይገልጸዋል። ከነቁስሌ ነው የተወሰድኩት። ቁስሌ ደም እየተንጠባጠበ ነው የተወሰድኩት። በባንዴጅ ታስሮ እዛ ወስዶኝ ሰቅሎኝ ቁስሌን ያልደረቀ ቁስሌ ከፒንሳ እየጎተቱ በስለት እየወጉን እኔን ሰቅሎኝ እኔን ለማስፈራራት ለምርመራ ለመጠቀም ብዙ ሰዎችን ያስፈራሩ ነበር። በወቅቱ አሁን ይኖራሉ ብዬ አስባለሁ። እነ ኮሎኔል ዳንኤል ተሰማ እነ ዶክተር ላቆ ብዙ ሰዎች ነበሩ። ያኔ ዱላሞቲ ለብዙ ሰዎች እኔን ያሳኙኝ ያስፈራሩ ነበር። የወቅቱ በጣም አሰቃቂ ነው። ተሰቅሎ በረጅም ጊዜ ለመቆየት 2 ጊዜ ደርቆ ነበር። ከዛ ደግሞ ሽንት ቤት ወስዱኝ አንድ ሰው ቀኝን ይዞ አንድ ሰው አንድ ግራኛው ይዞ የተወሰነ ሜትር እየወረወሩ እያነሱ አንድ ቀን ሽንት ቤት ወሰዱ። ከዛ ያው ስላላት ከዛም በኋላ እሱንም እንደምርመራ መጠቀም ጀመሩ። በጣም ከባድ ነበር። በዚህ ምርመራ ወቅት ምን አድርገሃል፣ ምን ፈጽመሃል ያሉ ነበር የሚጠይቁ? ምንድን ነበር ካንተ ማግኘት የሚፈልጉት መረጃ? ከኔ የሚፈልጉት ነገር አላውቅም። እኔ ተማሪ በነበርኩ ጊዜ ብዙ ተማሪዎች ከትምህርት ቤት ዲሞክራሲ ጥያቄ በመጠየቃቸው ብዙ ተማሪዎች ተባረሩ፣ ብዙ ልጆች ይገደላሉ፣ በዚህ ወረዳ ብዙ ህጻኖች ይሞታሉ። ይሄ ነገር ማቆም አለበት ብለን ተቃውሞ ዩኒቨርሲቲ ውስጥ ጠይቀዋልን። በጥያቄ መልክ በስብሰባ ይሄንን ነው አሳደምክብን ትምህርት ቤት አዘጋ ብሎ ህዝመቱ ምክንያታቸው ይሄ ነው። ከዛ እነሱ ደግሞ ኪሳቸውን ኦኔጋ አባል ሆነ ኦኔጋ ሰልጥነ መሳሪያ ይዤ መሳሪያ ሲታከፋፍል ወይም ሊታፈነዳ ላይ ነበር ብሎ ነው ተሰሱ። ስንከሰስ ከ7 ሰዎች ጋር ነበርን የተከሰስነው። እኛ እንኳን ልንተባበር አንተዋወቅም ነበር። የተከሰስንበት መዝገብና እስር ቤት ነው ያስተዋወቀን። እኔ እንኳን ውትድርና ልሰለጥን ከትምህርት ገበታዬ አንድ ቀን ቀርቼ የማላውቅ ተማሪ ነበርኩ። ነገር ግን በተቀነባበረ ክስ እድሜ ልክ ተፈረደብኝ። ቃሊቲ ማረሚያ ቤት ከነቁስሎቼ ከመግባቴ በፊት ዳኛው ፍርዱን ከማስተላለፋቸው በፊት በዋስትና እንድለቀቅ እና ሕክምና እንዳገኝ ዳኛውን ለምኛቸው ነበር ይላል። ቁስሌን ከፍቼ ምናምን ባንዴጁ ፈትቼ ለችሎታ ሳየው ሊሞት ነው ወጥቼ ታክሜ የመዳን ቢሌላ አስፋና
የድል ሊሰጠን ይገባልና የዋስትና መብት ፈቀድልኝ ጠይቃቸው አይሰጥም ባሉ ሁሉም ሰው ቢፊት እኩል ነው ሲየምን አንቀጽ ቀራልኝ እኔ ወጥቼ መጥፋት አልችልም ሰው ዋስትና የሚከለከል ተመልሶ ፍርድ ቤት መቅረብ የማይችል ሆኖ ሲገኝ ነው ወይም ሲጠረጠር ነው እኔ መጥፋት አልችልም የትም አይደለም ሊፈታ እስረኛ ነኝ ወተሸከም ከአንድ ቦታ ካልወሰደ የትም ቦታ ቢሆን ሰው እዛው የሚጠብቀው መሄድ አልችልም እና ዋስትና ተከልክዬ ቃልቲ ውስጥ ወረወሩ አንድ ቤት ውስጥ ያለ 700 ምናምን በነበረው አንድ ቤት ውስጥ ገባው አንድ ሰው አንድ ግሩ ትራስ አርጎ ያኛው ግሩ ደግሞ ከላይ ጭንቅላቱ ላይ ሆኖ እሱ ወደጃጅሮ አንዱ ወደጃጅሮ እነሱ መሃል አንድ ሰው ተጨምሮ ምንተኛው እዛው ውስጥ አስገቡ እንኳን ሁለት ግራ አጥቼ ከነቁስ ሌላለው ለንደን ያለው እስረኛ ቀርቶ ለመደበኛ እስረኛ አስቸጋሪ በሆነው እስር ቤት ውስጥ በእግዚአብሔር እርዳታና በእስረኞች እንክብካቤ ህይወቴ ተርፎ ከ12 ዓመት የሰቆቃ እስር ቤት አሁን ተፈትቻለሁ አለኝ አሁን የጤና ሁኔታ ምን ይመስላል አልኩት ቋሚ ነርቭ በሽተኛ ነኝ እግሮቼ ይንቀጠቀጣሉ እጆቼ ይንቀጠቀጣሉ የት ነው ያለኸው ማን ተቀበለ ቤተሰቦችን አገኘሃቸው ነበሩ ቤተሰቦችህ አባቴ ነው እስር ቤት ነው የሞቱት እናቴ በሽተኛ ነች አርጋና ነቻለችው ክፍላገር ነው ወለጋ አንድ በሽተኛ ይታለች አዲስ አበባ ከኔጋ 12 ዓመት ሙሉ ሲያስለቅሷ ተሰቃይ ነበረች አሁን እሷ ቤት ነው አደረኩት እሷ ነው የተቀበለች ከፍያለው በህይወት ቆይቼ የውጭውን አየር አያለው የሚል ተስፋ አልነበረኝም አለ አሁንስ ተስፋ የምታደርገው ነገር አለ ስልጠየኩት ብዙ ተስፋ ያለው ያው ኢትዮጵያ ብዙ ምልክቶች አሉ ነገ ሊበላለት ሰው ያለ ህግ የማይቀጣበት ሰው ያለ ህግ የማይፈረድበት ህግ ሁሉንም ሰው እኩል ትምህርት የሚያደርግበት ዲሞክራሲ ያለን ብዬ ተስፋ አደርጋለሁ እንደ ከፍያለው ሁሉ ሌሎች ከእስር የተለቀቁ ወጣቶችን አነጋግሬያለሁ ከእስር መፈታት በኋላ ስለሚኖረው ህይወታቸውም ጠይቄያቸዋለሁ በክፍል 2 ዝግጅት በነገው ዕለት እመለስበታለሁ ለአሜሪካ ድምጽ ጽዮን ግርማ ዋሽንግተን ዲሲ